እንደምን ዋላችሁ? በመጀመሪያ አንን ከዘፋኝነት አውጥቶ ታላላቆቼ ባሉበት ቦታ ቁም ነገር እንድነገር እንድናገር ያበቃኝ ጌታ ኃያል እግዚአብሔር የተመሰገነ ይሁን። እናት ሀገራችን ለዘላለም ትኑር። መቀኞቿ ሁሉ ይረግፋሉ። ኦሬዲም ረግፈዋል። አሁንም ይረግፋሉ። እኔ እንኳን ትልቅ ቁም ነገር በተነገረበት ቦታ ላይ አመጨምረው ይሄን ያህል ቁም ነገር አይኖርም። እንግዲህ የጥበብ ሰው እስከሆን ጉን ድረስ ማቀውንም ላካፍላችሁ ይገባል። በፋሽስት ጣሊያን ጦርነት ጊዜ ነው ይባላል። ጎንደር አካባቢ ላይ አንድ ሰው ትልቅ ሰው ነበሩ። አዛውንት ክራር መጫወት ይወዳሉ። ግን የሚያቋት አንድ ብቻ ነች ዜማዋ። ፋኖ ፋኖ ብቻ ነች። ታዲያ ድንገት ከቤታቸው ሲወጡ ጣሊያን አልወጣም ነበርና ሰንሰል ስር አድፍጦ ተቀምጦ መትረየስ ያዘ አንድ ወጣት ጣሊያን ያያሉ። ሳቸው ምን ማለያዙ ሽመል ብቻ ነበር ያዙት። ድንገት ሳያቸው ከጓሮው ይዞሩና እጁን ይመቱታል። ሲመቱት መሳሪያው ከእጁ ይወድቃል። በዛ መሳሪያ እሱንም ገለው ሌሎችንም ማረኩ። በቅርብ ጊዜ ብዙ አልቆየም ግርማዊ ጃን ሆይ ገቡ። ሲገቡ ይሄን ድንቅ ስራ ሰምተው ኖሮ ሰባት ጋሻ መሬት ሽልማት ሰጧቸው ለሰውየው። አሁን በሰላም ይኖራሉ ይኖራሉ። የጃንሆይም ዘመን አለፈ፣ ወታደራዊ መንግስት መጣ። በዚህም ጊዜ ሁሉ በሰላም ይኖራሉ። 83 መጣች። በዚህን ጊዜ ነው ከጥቂት ቀን በኋላ ከጎንደር መሬት ወደ ትግራይ ነው፣ ከወሎ መሬት ወደ ትግራይ ነው እየተባለ ሲባል ካድሬው ቆሞ ዛንት ሲል እንዴ የኢትዮጵያ ህዝብ ችግር ይሄ አይደለም፣ ለምን ያንዱን ላንዱ ተሰጣላችሁ ብለውት እኛ ሰውዬ ወን ያላቸው ሽማግሌ ነበሩና ተቆጡ። ስብሰባው ላይ እርሶ ምን አገባውት? ይሄ የመንግስት ስራ ነው፣ የሚሰጠውን ሁሉ አሜን ብሎ መቀበል ብቻ ነው ያለበት ይላቸዋል። ወይ ሎዲያ ወይ አለመድብኝም እንደዚህ ይሉና ሰውየው ዞር ሲሉ ከጎናቸው አንድ ወር ገና ሙሽራ ነው ልጃቸው አግብቶ በሰርግ ቁጭ ብሏል። ሽመላቸውን ብድግ አድርገው ሂድ ውጣ ሀገሬን መልስ ቶሎ ውጣ እያሉ ልጃቸውን መምታት ጀመሩ። ያስረከብኩ ሀገር ይሄ አይደለም ነበር ያሉት። አዎ ኢትዮጵያኖች አንጀታችንን ቢቆስል ፈርተንም ወደንም የሆነውን ሁሉ ሆነን ዘመናት አልፈው ዘመን ተተካና ኢትዮጵያ ዛሬ ነጻ ወጣለች። አሁን ለዚህ በቅተናል። አሁን አንድነታችን አጠናክረን አንተ ትብስ አንተ ትብስ ተባብለን እንደ እብዱሻ ከመናቆር ይልቅ ለእናት ሀገር ቆመን ሰራዊታችን የሚጋደለውን ከጎኑ ቆመን ልናደርግ የሚገባውን ሁሉ እንድናደርግ በታላቅ አክብሮት ጠይቃለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።